እዚህ ቪዲዮ ላይ የምናየው ስለ ሌንስስ ወይም ደግሞ ስለ ምስሪት ያን ስለምንጠራቸው ነገሮች ይሆናል። እንግዲህ ምስሪት ለምን አልናቸው ወይም ደግሞ እነዚህ ሌንስ ያን የምንጠራቸው ነገሮች ለምንድን ነው ምስር ከሚለው ስም ጋር ያገናኛናቸው የሚለውንም ነገር በዛው እናያለን። ስለዚህ ሌንስስ የምንላቸው ነገሮች እናያለን። እነዚህ ነገሮች ብዙ ጊዜ እንግዲህ ካሜራ ውስጥ አይታችሁ ከሆነ እንግዲህ ካሜራ ላይ እንደዚህ አይነት ነገር አይታችሁ የምታውቁ ከሆነ እዚህ ፎቶ የምናነሳበት አካባቢ ላይ ያለው የመጀመሪያው አካባቢ ላይ ያለው ፓርት እሱ ማለት ሌንስ ነው ወይም ደግሞ ምስሪት የምንለው ነገር ነው ወይም ደግሞ ምስሮ ልንለውም ትችላለን። ስለዚህ ከዛ ጋር የሚሄዱ ነገሮች አሉ። ብዙ ጊዜ እንግዲህ ቅርጻቸው ሁለት አይነት ቅርጾችን ነው ብዙ ጊዜ የምንጠቀማቸው። የዚህን አይነት የመጀመሪያውን አይነት ቅርጽ አለን እዚህ ጋር፣ ሁለተኛውን አይነትም ቅርጾች አሉ ማለት ነው። የመጀመሪያውን ያው ኮንቬክስ እንለዋለን፣ ሁለተኛው ደግሞ ኮንኬቭ ሌንስ እያልን የምንጠራቸው ቅርጾች ናቸው የሚኖራቸው። እነዚህንም እናያለን በደንብ አድርገን። ነገር ግን እንዴት ነው ይህንን ሌንስ የምንለውን ምስሪት ከሚለው ጋር የወሰድነው የሚለው ነገር ካያችሁ፣ እንግዲህ ሌንትል ወይም ደግሞ ምስር ከምስር ከሚለው እንግዲህ መጀመሪያ አካባቢ ሲሰሩ የነበሩ ሌንሶች የዚህን አይነት ቅርጽ ነው የነበራቸው። ስለዚህ የምስር አይነት ቅርጽ ነው እንግዲህ ምስር እንደምታውቁት የዚህን አይነት ቅርጽ ያላቸው ነገሮች ናቸው ያላቸው ማለት ነው። ስለዚህ ከምስር ጋር ተመሳሳይ ቅርጽ ስለነበራቸው የመጀመሪያ ሌንሶች ወይም ደግሞ እነዚህ አይነት ነገሮች ከዛ በመውሰድ ሌንስ ከሚለው ቃል ወስደው ሌንስ የሚለውን ነገር በመፍጠር ከዛ ሌንስስ እየተባሉ መጠራት ጀመሩ ማለት ነው። ስለዚህ ከምስር ጋር ልታገናኟቸው ትችላላቸው የምስርን አይነት ቅርጽ የያዙ ነገሮች ስለሆኑ ናቸው። እዚህም ጋር የሚለን ሌንስ እዝ ፒስ ኦፍ ትራንስፓረንት ሚዲየም ዩዥዋሊ ግላስ ይለናል። ባውንድድ ባይ ቱ ከርቭ ሰርፌስስ ኦር ዋን ከርቭ ሰርፌስ አንድ ዋን ፕሌን ይለናል። እዚህ ጋር በደንብ ማየት ያለብን ነገር ምንድነው? እነዚህ ሌንስ እያልን የምንጠራቸው ወይም ደግሞ ምስሪት እያልን የምንጠራት ነገር በሁለት ከርቭድ በሆኑ ወይም በታጠፉ ሰርፌሶች መካከል ልክ እዚህ ጋር እንደምታዩት አሁን እንግዲህ ሁለት ከርቭድ ነው ከላይኛው እና ከሁለተኛው ጎበጥ ጎበጥ ያሉ ሁለት ከርቭድ በሆኑ ሰርፌሶች የተሰሩ ወይም ደግሞ በአንደኛው በኩል ጎበጥ ተደርጎ ተሰርቶ እዚህ ጋር ልታያቸው ትችላላችሁ። በአንደኛቸው በኩል ደግሞ ቀጥ ባለ ፕሌን በሆነ ወይም ደግሞ ቀጥ ባለ መስመር የተሰሩ ወይም ቀጥ ባለ ገጽ ባላቸው ነገሮች የተሰሩ ከሆነ እነሱን ሌንስ እንላቸዋለን። ብዙ ጊዜ ምንድናቸው ማለት ነው? በጣም ትራንስፓረንት ብርሃንን ማሳለፍ የሚችሉ ማሳየት የሚችሉ እና ከግላስ ወይም ደግሞ ከመስታወት ሊሰሩ የሚችሉ ነገሮች ናቸው የሚለን ማለት ነው። ስለዚህ ሌንስ የተለያየ ነገር ላይ ስታዩ እንግዲህ እንደዚህ አይነት ቅርጾች ልታያቸው ትችላላችሁ። ነገር ግን ብዙ ጊዜ የምንጠቀምባቸው የመጀመሪያዎቹ ሁለቱን አይነት ነገሮች ይሆናል። ነገር ግን ያው የተለያየ እንደ የአፕሊኬሽን ኤሪያቸው ወይም ደግሞ እንደምንፈልጋቸው አይነት ነገሮች ግን ከአንድኛው ቅርጽ ወደ ሌላኛው ቅርጽ ልክ በዚህ አይነት ሁኔታ የሚሰራ ይችላል ማለት ነው። በአንደኛው በኩል እንደምታዩት አጠፍ ብሎ ወይም ደግሞ ጎበጥ ብሎ ወደ ውጭ ወይም ደግሞ ይሄ ኮንቬክስ የምንለው አይነት ቅርጽ ሊኖረው ይችላል። በሁለተኛው በኩል ደግሞ ስታዩት ደግሞ ኮንኬቭ ሊሆን ይችላል፣ ደግሞ ወደ ውስጥ ደግሞ ስር ጉድ ያለ ነገር ሊሆን ይችላል ማለት ነው። ስለዚህ እንደዚህ አይነት ቅርጽ ኖሯቸውም ሊሰሩ ይችላሉ ማለት ነው። ሶ በአጭሩ ሌንስ የምንላቸው እነዚህ ናቸው። ሰው ለምን እንጠቀምባቸዋለን፣ የት ቦታ ላይ ልንጠቀምባቸው እንችላለን የሚሉትን ደግሞ ስናይ በጣም ብዙ አፕሊኬሽን አላቸው። አሁን እንግዲህ የስልካችንን ካሜራን ብታዩት ስልካችን ካሜራ ውስጥም ሌንስ ይኖራል። ሰው ከዚህ በተጨማሪ የምንጠቀምባቸው ማቴሪያሎች ካያችሁ፣ ለምሳሌ የመጀመሪያው ካሜራ፣ ለምሳሌ ፎቶ ማንሻ ካያችሁት ወይም ካሜራ እያልን የምንጠራው ነገር ውስጥ ካያችሁት፣ ይሄ በሌንስ የሚሰራ ነው። ስለዚህ ኦብጀክቱን በምንፈልገው አይነት ሳይዝ፣ ለምሳሌ ኦብጀክቱን ቀረብ አድርገን ራቅ አድርገን ለማድረግ በምናዘጋጅበት ጊዜ እዚህ ጋር አጀስት የምናደርገው ወይም መጀመሪያ የምናሽከረክረው ፓርት ይኖራል። እሱ ማለት ምንድነው? ሌንሶቹን ወደፊትና ወደኋላ በምታደርጓቸው ጊዜ ኦብጀክቱን ጎላ አድርጎ እንዲያሳያችሁ ወይም ደግሞ ራቅ አድርጎ እንዲያሳያችሁ የምትጠቀምባቸው ነገሮች ናቸው የሚሆነው። በአጭሩ ምንድነው ማለት ነው? ይህንን ሌንስ ወይም ደግሞ ምስሪት እያልን የምንጠራቸውን ነገሮች አሬንጅ እያደረግን የምንጠቀምባቸው ነገሮች ናቸው የሚሆነው። ስለዚህ ካሜራ ውስጥ ሌንስ እንዳለ መረዳት ይኖርባችኋል። ሌላኛው ደግሞ ላይት ቪዥን ጉግልስ እንላቸዋል። ያ ማለት ምንድነው? በጨለማ ማየት የሚያስችል መነጽር አለ። እንግዲህ በጨለማ ማየት የሚያስችል መነጽር ፊልም ላይ አይታችሁ ሊሆን ይችላል። ልክ ሰዎቹ እንደዚህ አድርገው ካደረጉት በኋላ ብዙ ጊዜ ለወታደራዊ አገልግሎት የሚውል ነው። ሶ ይህንን ነገር በጨለማ ውስጥ የተለያየ ሰዎችን እንቅስቃሴ ለማየት ሊጠቀሙበት ይችላሉ ማለት ነው። ስለዚህ ማታ ላይ እንድናይ የሚያደርገን መሳሪያ ውስጥም ሌንስ ይኖራል ማለት ነው። ከዛ በተጨማሪ ደግሞ ግላስስ ወይም ደግሞ የአይን መነጽሮቻችንን ካያችኋቸው እነሱም ጋር ሌንስ አለ። እንደዚህ አበጥ ብሎ የተሰሩ ነገሮች ማለት ነው። ስለዚህ ይህኛውንም ብዙ ጊዜ አስተውላችሁ ሊሆን ይችላል። በተለይ ደግሞ የእይታ ትንሽ እክል በሚኖርበት ጊዜ እሱን ለማስተካከል የምንጠቀምባቸውም ነገሮች ይኖራሉ። ስለዚህ እነሱም ሌንስ እያልን እንጠራቸዋለን ማለት ነው። ስለዚህ ለእንደዚህ አይነት ጥቅሞችም እንገለገልባቸዋለን ማለት ነው። ከዛ በተጨማሪ ደግሞ ቴሌስኮፕ ላይ ወይም ደግሞ እንግዲህ ቴሌስኮፕ አብዛኞቻችሁ እንደምታውቁት የሩቁን አቅርቦ የሚያሳየን መሳሪያ ነው። በጣም ከርቀት ያሉ ነገሮችን እንግዲህ በተለይ ለፕላኔት ምርምር የተለያዩ ነገሮች እንግዲህ ለማየት ከርቀት በአይናችን በደንብ የማናያቸው ነገሮች ቀረብ አድርጎ የሚያሳየን መሳሪያ ነው። እዛም ውስጥ እንግዲህ ሌንስ አለ ማለት ነው። ስለዚህ እሱንም በደንብ ታሳቢ ማድረግ ይኖርባችኋል። ከዚህ በተጨማሪ ደግሞ ማይክሮስኮፕ ላይ ወይም አጉሊ መነጽርም ላይ ልንጠቀመው እንችላለን። እንግዲህ ማይክሮስኮፕም ላይ እንግዲህ የምንፈልጋቸውን ነገሮች በደንብ ጎላ አድርገን ለማየትና የምንፈልጋቸውን ስትራክቸሮች በደንብ አድርገው ቪዚብል ሆኖ እንዲታየን የሚያደርግን መሳሪያ ነው የሚሆነው ማለት ነው። ስለዚህ
እነዚህ አይነት ነገሮች ሁሉ ላይ ለንስ እንጠቀማለን። ከዚህ በተጨማሪ ደግሞ እንግዲህ ብዙ ጊዜ ስፔሻሊ በአሁኑ ሰዓት በጣም የተለያዩ ቦታዎች ላይ ልታገኙ ትችላላችሁ ፕሮጀክተር ይላል የምንጠራው መሳሪያ ላይ ማሳያ ሊሆን ይችላል። ስለዚህ ፕሮጀክተር ምናልባት ፊልም ላይ ታች ከሆነ የሆነ ቦታ ላይ ይቀመጥና ወደ ግድግዳ ወይም ደግሞ ወደ ነጣ ወደ አለ ሰርፌስ ጋር ሄዶ ፕሮጀክት በማድረግ ምስሉን ወደዛ ጋር በመልቀቅ የሚያሳየን አይነት መሳሪያ ነው። ስለዚህ እዚህ አይነት መሳሪያ ሊሆን ይችላል። ስለዚህ እሱም ውስጥ ሌንስ አለ ማለት ነው። ስለዚህ ሌንስ በጣም ብዙ አይነት ጥቅሞች አሏቸው ማለት ነው። ስለዚህ ይህንን ብዙ ጥቅሞችን ሲሰጡ ደግሞ የየራሳቸው ባህሪያቶች፣ የየራሳቸው ስትራክቸር፣ የየራሳቸው የተሰሩባቸው ነገሮች ሁሉ ሊኖሯቸው ስለሚችሉ እነሱንም ሁሉ በደንብ አድርጋችሁ በማየት ሌንስ ላይ ያላችሁን እውቀት በዛውም ማዳበር ትችላላችሁ ማለት ነው። ስለዚህ ሌንስ ላይ ሊፈጠሩ የሚችሉ ምስሎችን በደንብ አድርገን መረዳት እንድንችል ከዛ በፊት ዋና ዋና የሚባሉ ከሌንሱ ጋር ማወቅ ያለብን የተለያዩ ባህሪያቶች አሉ። ስለዚህ እነሱን ባህሪያቶችን በደንብ አድርገን እዚህ ጋር እናያለን ማለት ነው። አሁን እዚህ ጋር እንደምታቸው እንግዲህ ሌንስ ሁለት አይነት ሌንስ ሲኖሩናል፣ ኮንቬክስ ሌንስ ወይም ደግሞ እብጥ ምስሪት የምንለውና ኮንኬቭ ሌንስ ወይም ደግሞ ስርጉድ ምስሪት የምንላቸው ማለት ናቸው። ስለዚህ እብጥ የምንለው ምን ሲሆን ነው? ልክ እንደምታዩት ከዚህ በኩል አበጥ ያለ ናቸው፣ ወይም ደግሞ ዙሪያቸው አበጥ ተደርገው የተሰሩ ናቸው። ስርጉድ በሚሆንበት ሰዓት ደግሞ ልክ እንደምታያቸው ስርጉድ ያለ አይነት ቅርጽ ነው ያላቸው። በሁለቱም በኩል ስርጉድ ያለ ቅርጽ ነው ያላቸው፣ ወይም ደግሞ ወደ ውስጥ ገባ ገባ ያለ ልክ እንደ ዋሻ ልትወስዱ ትችላላችሁ። እንደዚህ አይነት ቅርጽ ያላቸው ናቸው ማለት ነው። ስለዚህ እነዚህ ነገሮች በምናይበት ጊዜ የመጀመሪያው የሚለን ኮንቬክስ ሌንስስ ምንድን ናቸው? ኮንቬክስ ሌንስስ አር ኦልሶ ኮልድ ኮንቨርጂንግ ሌንስስ። አሁን እነዚህ ምን እያልን እንጠራቸዋለን ማለት ነው? ሰብሳቢ ምስሪቶች ወይም ደግሞ ምስልን አንድን ምስል ወይም የተለያዩ የብርሃን ጨረሮችን ወደ አንድ ቦታ የሚሰበስቡ ናቸው ብሎ ነው እዚህ ጋር እያስቀመጠልን ያለው። ስለዚህ ኮንቬክስ ሌንስ ብዙ ጊዜ ምንድን ናቸው ማለት ነው? ኮንቨርጂንግ ሌንስስ ወይም ደግሞ ወደ አንድ ቦታ ሰብሳቢ ምስሪቶች እንላቸዋለን። ነገር ግን ኮንኬቭ ሌንስስ በምናይበት ጊዜ ደግሞ ወይም ደግሞ ስርጉድ ምስሪቶችን በምናይበት ጊዜ ደግሞ እነሱ ደግሞ ምንድን ናቸው የምንላቸው ማለት ነው? ዳይቨርጂንግ ሌንስስ ናቸው የምንላቸው። ዳይቨርጂንግ ማለት ደግሞ በታኝ ነው፣ ወደ ተለያየ የሚኖረውን የብርሃን ሬይ ወደ ተለያየ ቦታ የሚበትኑ ናቸው ነው የሚለው። አሁን ይህንን እንዴት እንደሆነ እዚህ ጋር ላሳያቸው። አሁን እንደዚህ አይነት እብጥ ምስሪት በሚኖርበት ጊዜ ወይም ደግሞ ኮንቬክስ ሌንስ በሚኖርበት ጊዜ ልክ የብርሃን ላይት እንደዚህ በምታሳልፉበት ሰዓት እነዩ። አሁን ለምሳሌ ከላይና ከታች ጨረር አሳለፍንበት እንደምታዩት ነው። ልክ ጨረሩ ልክ እነዚህን ካገኘ በኋላ ምን ያደርጋል? ወደ ውስጥ ተሰብስበው የት ጋር ይሄዳል? እዚች ኤፍ የምንላት ፖይንት ላይ ያርፋል። አያችሁ፣ ይችኛዋን ፎከስ ፖይንት እናቻለን። አሁን እዚጋ እንግዲህ እነዚህ ፓራሜትሮች እናያቻለን። ምንድነው ሲ ማለት እዚጋ ምንድነው? ኤፍ ምንድነው? ኦ ምንድነው? ኤፍ እዚጋ በስሞል ሌተር የሚያስቀመጥ ነው ደግሞ ምንድነው የሚሉት ነው። በደንብ አድርገን እናያቸዋለን ማለት ነው። ስለዚህ እንደምታዩት ጨረሮቹን ይሰበስብና ወደ አንድ ቦታ ያስቀምጣቸዋል ማለት ነው። ከዛ ሁለተኛው ነገር በምናይበት ጊዜ ደግሞ ወይም ደግሞ ኮንኬቭ የምንለው ሌንስ በምናይበት ጊዜ ደግሞ በታኝ ነው ያልንበትን ምክንያት እንዴ፣ ለምሳሌ አሁን ጨረር ልክ እንደዚህ ያሳለፍንበት ጨረሩ ሲያልፍ እዩት። ልክ ከዚህ ከመሀል ላይ ከደረሰ በኋላ ተበትኖ ወደ ውጭ ይሄዳል። አያችሁ፣ ስለዚህ እየተበተነ ወደ ውጭ ነው የሚልከው ማለት ነው ጨረሩ። ስለዚህ ጨረሩ በዛ በኩል ተበትኖ ስለሚያልፍ ይህ እንደዚህ አይነት ምስሪቶችን ምን እያልን እንጠራቸዋለን ማለት ነው? በታኝ ምስሪት ወይም ደግሞ ዳይቨርጂንግ ሌንስስ እያልን እንጠራቸዋለን ማለት ነው። ስለዚህ እነዚህን ነገሮች ካየን አሁን እዚህ ጋር እንግዲህ ያሰመርናቸው መስመሮች ምንድን ናቸው፣ እዚህ ጋር ያሉ እያንዳንዳቸው ነገሮች ምን ይመስላሉ የሚሉትን በደንብ አድርገን እናያቸዋለን። ምናልባትም ሌላ ቪዲዮ ላይ እንግዲህ ከመስታወት ጋር የተገናኘ ኢሜጅ ፎርሜሽን ባይ ሚረርስ የሚሉትን ፓርቶች ጋር በደንብ አይታች ከሆነ ከመስታወት ጋር ያገኘናቸው በጣም ብዙ ባህሪያቶችን እዚህ ጋር እናገኛቸዋለን ማለት። ስለዚህ አንድ አይነት ነገሮችንም እዚህ ጋር መውሰድ እንችላለን። የመጀመሪያው ፕሪንሲፓል አክሲስ ወይም ደግሞ አብይ ዘንግ የምንለዋል። አብይ ዘንግ የምንለው ምስሪቱን መሀል ለመሀል ለሁለት ከፍሎት የሚያልፈው አግዳሚ መስመር ነው። እዚጋ እንደምታዩት ከዚህ እስከዚህ ከፍሎት የሚያልፈው እነዚህ መስመርና እዚኛውም ምስሪት ላይ በምታዩበት ጊዜ ከዚህ እስከዚህ ከፍሎት የሚያልፈው መስመር እነዚህን መስመሮች ምን እንላቸዋለን ማለት ነው? ፕሪንሲፓል አክሲስ ወይም ደግሞ አብይ ዘንግ ወይም ደግሞ አብይ መስመር፣ ዋናው መስመር ማለት ነው። መሀል ላይ ያለው ዋና መስመር የምንለው እሱን ይሆናል ማለት ነው። ከዚያ ሁለተኛ ደግሞ ኦ የምንላት ነጥብ አለች፣ መሀል ላይ ያለችው። አሁን እንግዲህ ሁለቱም ካያችኋት ይች መሀል ላይ ያለችው ነጥብ ማለት ሁለቱም ምስሪት ላይ መሀል መሀል ላይ ያለችው ነጥብ ናት። እሷ የምንላታለን ማለት ነው ኦፕቲካል ሴንተር፣ በሲራዊ ማዕከል እንላታለን። በሲራዊ ማዕከል ኦፕቲካል ማለት ያው እንግዲህ እይታ ማለት ነው። የእይታ ማዕከል ልትሏት ትችላለች። በሲራዊ ማዕከል የምንላት የሌንስ መሀል ላይ ያለችው ነጥብ ኦ እንላታለን። ሁለቱም ሌንሶች ጋር ካያችሁ መሀል መሀል ላይ ያለችዋን ፓርት ማለት ነው። ከዛ በተጨማሪ ደግሞ በካፒታል ሌተር ኤፍ የተሰራችው ኛዋ ነጥብ ደግሞ ፕሪንሲፓል ፎከስ ወይም ደግሞ አብይ ትኩረት እንላታለን። ያ ማለት ምንድን ነው? የብርሃን ጨረሮች ሄዶ የሚሰባሰቡበት ወይ ደግሞ ዋና የእይታዋ ማዕከል፣ እይታ የሚፈጠርባት የዋና የእይታ ማዕከሏ ማለት ነው። ስለዚህ ይችን ፖይንት ዋና የትኩረት ማዕከል ብለን እንጠራታለን ማለት ነው። ስለዚህ ፕሪንሲፓል ፎከስ ፖይንት የምንላት እሷን ነው። ከዛ በተጨማሪ ደግሞ ፎካል ሌንግዝ፣ አሁን በስሞል ሌተር ኤፍ የተሰራ ፎካል ሌንግዝ ነው። ፎካል ሌንግዝ ወይም የትኩረት ርዝመት እንለዋለን። ይሄ ቁመት ነው፣ የምትለኩት ነገር ነው። ይሄ ሲለካ ከየት እስከ የት ያለው ነው ካለን ከኦ ከመካከለኛው ወይም ደግሞ ከኦፕቲካል ሴንተሯ እስከ ፕሪንሲፓል ፎከሷ ያለችው ከኦ እስከ ኤፍ ያለውን ርቀት ለክታችሁ ስታገኙት እሱ ቁጥር ማለት ፎካል ሌንግዝ ይባላል። ለምሳሌ ከዚህ ስትለኩት
አምስት ሴንቲሜትር ከመጣ ይሄ አምስት ሴንቲሜትር ነው። ስለዚህ ፎካል ሌንግዙ አምስት ሴንቲሜትር ነው ብለን እናስቀምጣለን ማለት ነው። ስለዚህ በሁለቱ መካከል የሚኖረው ርቀት ማለት ፎካል ሌንግዝ እንለዋለን። እነዚህ ነገሮችን መቼ እንጠቀምባቸዋለን የሚለውን ደግሞ ሌላ ቪዲዮ ላይ ታዩታላችሁ። ያ ማለት እንግዲህ ኮንቬክስ ሌንስ እና ኮንኬቭ ሌንስ ላይ ምስሎችን በምንፈጥርበት ጊዜ እነዚህን ነገሮች እንዴት አድርገን እንጠቀምባቸዋለን የሚለውን ነገር በደንብ የምታዩበት ነገር ነው የሚሆነው ማለት ነው። ከዛ በተጨማሪ ደግሞ እዚህ ጋር እንደምታዩት ደግሞ ሴንተር ኦፍ ከርቬቸር ወይም ደግሞ የኩርበት ማዕከል የምንላት ነጥብ አለች እዚህ ጋር ሲ የምንላት ማለት ነው። ይቺ ሲ የምንላት ወይ ሴንተር ኦፍ ከርቬቸር ያን የምንጠራት ለምሳሌ ይሄ እንግዲህ እንደምታዩት እኮ ልክ የሰርክል የሆነ ክፍል ነው አይደለ? የሰርክል ሴክተር ነው፣ የሰርክል ክፍል ነው አይደለ? ይህንን ሰርክል የልብዚ ችኛዋን ግማሿን ክብ ለማክበብ ብትፈልጉ እንደዚህ አድርገን ለማክበብ የምንጠቀምበት ወይም የምናስቀምጥበት ሴንተር ወይም ደግሞ የኮምፓሳችንን ኒድል ፓርቷን ወይም ደግሞ እሷን አስቀምጠን እርሳስ የምናከብበትን ቦታ ከዚህ እስከዚህ አድርገን ለክተን የምናስቀምጥበት ቦታ ያለችዋ ቦታ ማለት እሷ ሴንተሯ ነች ወይም ደግሞ እምብርቷ ነች ማለት ነው። እሷን ሴንተር ኦፍ ከርቬቸር ወይም ደግሞ የኩርበት ማዕከል የምንላት ፖይንት ትሆናለች ማለት ነው። አሁን ይህንን ስንሰራ እንግዲህ እዩት፣ እዚህ ምስሊት ላይ እንግዲህ ጨረሩ በዚህ በኩልም ከቀኝ ወደ ግራም ሊያልፍ ይችላል፣ ከግራ ወደ ቀኝም ሊያልፍ ይችላል። አሁን ይሄ እንግዲህ ከግራ ወደ ቀኝ ነው እያለፈ ያለው። ከዚህኛው በኩል ብታሳልፉት ደግሞ ይገለበጥ ነው ወደዚያ ይሄዳል። ነገር ግን ሁለት ምን አሉ ማለት ነው፣ እዚህ ጋር ሁለት ፕሪንሲፓል ፎከስ ፖይንቶች አሉ። ሁለት ኤፍ ኤፍ ብለን ያስቀምጥናቸዋለን። ሴንተሩም እንደዛ ሊሆን ይችላል። ይሄኛው አርክድ የሆነ ፓርትም ስላለው ግማሽ ክብ ነገርም ስላለው ማለት ነው። ሁለተኛው ጋር ደግሞ ስትመጡ እዚህ ጋር ኮንኬቭ ሌንስ የምንለውም ጋር በምትመጡበት ጊዜ ደግሞ ልክ እንደዛው ነው። አሁን በሁለቱም በኩል ሬይ ሊያልፍ ይችላል። በሁለቱም በኩል ሬይ ሊያልፍ ከቻለ ሁለት ፕሪንሲፓል ፎከሶች ሊኖሩ እንደሚችሉም ታሳቢ ማድረግ መቻል አለባችሁ። ከዚህ በተጨማሪ ግን እንግዲህ የዚህኛውን ይችኛዋ ትክተት ነጥቧ ወይም ደግሞ መሀል ላይ ያለችዋን ፖይንት ወይም አብይ ትክተት ነጥቧን ለማግኘት በምንሰራበት ጊዜ ካያችሁ ጨረሩ እንደዚህ አድርጎ ሄዶ ወደዛ ተበትኖ ነበር የሚወጣው። ሶ የዛን የተበተነውን ደግሞ ተከትለን ኤክስቴንድ ስናደርግ ወይም ደግሞ አስረዝማችሁ ስታሰምሩት እና የታችኛውንም በኩል ያለውንም ጨረር ልክ እንደዚያው አስረዝማችሁ ስታሰምሩት መሀል ላይ ይሄ ፕሪንስፓል አክሲስ ዋናው አክሲስ ላይ አብይ ዘንጉ ጋር የሚገናኙባት ነጥብ አለች። እሷን ነጥብ ምን እንላታለን ማለት ነው? ፎከስ ፖይንት ምንላት? እሷ ነው ፕሪንስፓል ፎከሳችን። በኮንኬቭ ሌንስ ጊዜ የምትኖረዋ ደግሞ ይቺ ትሆናለች ማለት ነው። ስለዚህ ሰፋ ያለ ነገሮችን ከፈለጋችሁ ደግሞ ከኮንኬቭ እና ከኮንቬክስ ሌንስ ጋር የተሰሩ ቪዲዮዎችን እያያችሁ እውቀታችሁን በዛው ልክ ማስፋት ትችላላችሁ ማለት ነው። ስለዚህ ለዛሬ ስለ ሌንስስ ይዤላችሁ የቀረብኩት ቪዲዮ ይህንን ይመስላል። ስለዚህ ሌላ ቪዲዮዎች ላይም እስከምንገናኝ ድረስ ደግሞ ሰላም ነው።